የማን ልጅ ነች እቺ ካብራት የመጣ ሰው አለ ቤተሰብ ነው አ እሷ የማን ናት ያንተ ናት አዎ ከስንት ጊዜ ጀምሮ ነው ያንተ አረካት 8 አመቷን ሙሉ ይዣታለሁ ምን ነው ጅን እስቲ ጅን አሳየኝ ምን ነው ጅን ልጄ ነች እንደዚህ ነው እንደምታቂያት አ ምን እንደዚህ እንደዚህ ትላለች እንዴ ምንድነው እንዴ ታዲያ ምን ይያለች ነው አሁን ሌላ ነገር ያሳየችን ነው ከታ ጋር መጣችሁ ካዳማ አይዞሽ እሺ አሁን እገላታለሁ ኦኬ እገላታለሁ ይሁሉ ያሳየኝ አንተ ምልክት ነው አዋ እኔ እኮ በጣም ነው መውዳት ተወዳታለሁ አዋ 8 አመት ጀምሮ 8 አመቷ ጀምሮ ያስኳት ምን ምን እንደምታረጋው ስለምትወዳት አሁን 7 አመት ከሷ ጋር ቆይቻለሁ ኦኬ በየሄደችበት ይዤ ሄድና ትንሽ ታውራና አቆማታለሁ ፍዝዝ አረጋታለሁ ሰው አስቀባታለሁ ተማሪ አስቀባታለሁ አ ከዛን አው ከትንሽ አመት በኋላ ደሞ አሁን ከኦል ነው የምትወጣው ከዛን ከትንሽ አመት በኋላ ደሞ ጥሩ ደረጃ ላይ እንዳደርስ ይዤ አብድ ኦኬ እኛ እስቲ አብድ ልታረጋት አው ዋታብዳለች ስንት ሆናችሁ ነው ሷላ ያለ ስንት ሆናችሁ ነው 98 ኮነ 98 አው ዋናችሁ ማን ነው ዋናችሁ ሰይጣን ኮነ አንንንኮ any diagonal coning look here ተመለስ what is it hey ፍልልታ ጭብጨባ ለኢየሱስ ክብር ማንች እሷ ምንሽ ናት ታቀታልሽ አዎ ምንሽ ናት ናቴ ኦኬ ምን ታረጋለሽ እሱ ጋር ምን ያረክሽ ነው እሱ ጋር የት ጋር ነው ቦታሽ ሀ አንጃ የት ጋር ነበር የተቀመጥሽው ምን ታረጋለሽ እዚህ ጋር ታዲያ እዚህ ጋር ነው እንደ ቦታሽ ሰው ቦታው ተቀምጦ አንቺ ምንድን ነው እዚህ ልብስ እ እንደዚህ ሆነሽ ነው የመጣሽው? ይሄ ልብስ ቆንጆ ነው አይደል? ማን የለበሰሽ? አንጃ የማን ነው ልብሱ? አንጃ እንደዚህ አይደለም የመጣሽው? አረ አይደል ያንቺ አይደለም? አይደለም ሻው ልቀው ያንቺ ካሎ ነው አልቀሽ ስንተኛ ክፍል ነሽ? ስንተኛ ወጣሽ? 7 6ኛ ክፍል ሁለተኛ ከክላስ 2 ከኦልም 2 ካጠቃላይ ካት እንደገና ደግሞ ሁለት አው እስቲ እናቷ ምንድነው የምታየው ስለሷ ነገር ንገረኝ እስቲ ስለሷ ምንድነው እምነታችሁ ኦርቶዶክስ ነን አንቺ ምንድነው እምነትሽ ኦርቶዶክስ እግዚአብሔር ኦርቶዶክስን ይባርክ አንቺን ግን አሁን ነፃ ያወጣ ጌታ ኢየሱስ ክርስቶስ ነው አሜን ሃይማኖት አይደለም አንቺን ያወጣው ኢየሱስ ክርስቶስ ነው አሜን ጌታ ኢየሱስ ክርስቶስን ብትቀበይ በመድር መጥፍ በሰማይ የዘላለም ህይወት አሜን አሜን ጌታ ስሙ ይባረክ እንዴት መጣችሁ ማሚ ማለት ከዚህ ፊት ባለቤቴ 3 ቀን መጥቶ ነበር አንተ ጋር እሺ ያው አላገኘኩም ግን ፕሮግራሙን ተካፍሎ ሄደ እሺ እና ትናንትና ማታ ከሌሊት ውስጥ 6 ሰዓት ሳይን የቆየ ቴሌቪዥን እሱ ሲያየው የባሌ ልጅ ሆነ ሁለት የሚስቱንና የራሱን ፎቶ የሆነ የጅብ ቆዳ ነገር ተውስቱ ተወድ ውስጥ ሲወጣ ታዲስ አበባ ተባለ ቤት ገዝተት መጣ ድንጋይ እየተወራወረ ምናምንና በለቀው ወደ ግቢ ያስገብተ ማታ ነው ያየሽው ማታ ነው ያ ኮዱስ ፎቶ ይወጣውን እሱ አይቶ በቃ ዛሬ ተገኙታላችሁ ሂዱ በቃ አይ እኔ አልሄድም አሁን ሰዓትም ሄደሰል 4 ተኩል ተቤት ነው ይወጣ ነው እኔ አናቅም ማጋሩንም ጠያይቀን በኮንትራክት ወደዚህ ጋር መጣ ጠያይቃቸው ኢየሱስ አሁን ደስ አለሽ ደስ ብሎኝ ያለው ይሄ ይሄ ልጅሽ ላይ ያለው መንፈስ 98 ማለት እሱም እንዲህ ስራ ምናምን በቃ ስንክልክል ብሎ ቤት ነው በቆጭ ቤትም ነበር ሱቅም ነበር መኪና ነበር ቤት ነበር በቃ ግራ ግብት ብሎ ሲለው እስቲ እዛ ቢሄድ ወይ ነው ያገኘኝና የሆነ ነገር እኔም የሆነ ነገር ይዞኝ ነው
እንደዚህ ተይታሰርኩት ዛሬ ሂዱ በቃ ታገኙታላችሁ ማለት እሱ እናኛም ወልሽ 98 አጋንንት እሷ ላይ ያለው መንፈስ ቤት ረብሽዋል የባልሽን ህይወት ቆልፏል ዛሬ ግን ኢየሱስ ክርስቶስ ይሄንን አጋንንት አስወጥቶታል ቤታችሁ ሰላም ይሆናል እንኳን ደስ አለበዩ ልጅሽን እንኳን ደስ አለሽ በያ አሜን ግን ጥያቄ ልጠይቅሽ ያዳናት ማን ነው ኢየሱስ ኢየሱስን አትቀበሉታላችሁ እንቀበላለን በቃ ታዲያ ዋናው ነው እጃችሁን አንሱ ትቀበያለሽ ኦኬ ሚሚ እጃችሁን አንሱ እግዚአብሔር ሆይ በሉ ዛሬ ሆይ ዛሬ ልጅህን ኢየሱስን አዳኜ አርጌ እቀበላለሁ ኃጢያትን ሰይጣንን ዓለምን ክፉ ስራውን ሁሉ ክጃለሁ አንተን አዳኜ አርጌ ተቀብያለሁ ስሜን በሕይወት መዝገብ ላይ ጻፈው አሜን አሁን የእግዚአብሔር ልጅ ሆናችኋል ድናችኋል ጌታን ተቀበላችኋል እንኳን ደስ አላችሁ ጌታ ኢየሱስ ክርስቶስ ዝቅ ብሎ እግር ምናምን ይሳማል አይደል እዛ እዚያ ይሳማም እሺ ማለት በቃ ግራስ ስሚኝ አይ ለነግርሽ ነው ጌታ ይባርክሽ ለሰው አይሰገድም ስግደት ነው እሺ ሄ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አንቺ ግን የእግዚአብሔር ልጅ ሆነሻል አሜን እምነትሽን ያረክሽው ደሳለሽ አሁን አታልቅሽ ኢየሱስ እንባሽን እንደዚህ ጠርጓል በቃ ለባለቤትም ጸልይልኝ ልጅሽን ቀፈያል እንኳን ደሳላችሁ እግዚአብሔር ይባርካችሁ ተባረኩ ሂዱ ደስ ይላችሁ አይዞሽ አስመለጥክ ብዙ ቀን እሺ ዛሬ ደግሞ ዋናው ጋር መጣጫ የት ይሄድክ ነው ያስመለጥክ የት ይሄድክ እኔ ብዙ ቦታ ተጠመቀች አሁን ደግሞ ክብር ዳመና ነበር መታበልከው ብዙ ቀን አሰርኩባት እንዳይለቅ በዶላር ተገዝቻለሁ ከአራበ ገርድ ነው ደታላኩት ባሌን ቀምታለች ባሏን ደግሞ አስደግምቶበታል እሷ አታቅም ልጅቷ ግን አታውቅም ሁለቱ አይተዋወቁም እቺ ግን በመሃል ተጎዳች ወልዳለታለች ለልጇ ትራራለታለች ኦኬ በቃ ሰማው በቃ በጌታ በኢየሱስ ክርስቶስም አንተስ ምን አረካት አሰብደታለሁ እየጠየቁ ነው አሰብደታለሁ ኦኬ እንገላታለሁ እሺ ትዳር እንዳይሳካ ህይወት አጨልመዋለሁ ኦኬ አይሳካላት ሰው እንድትሆን አልፈልግም እንድትሀብት በጎዳና እንድትከራተት የሰው መሳቂያ እንድትሆን መፈልገው አንተስ አንተኛውስ ምን አረካት አንተስ ነው ያንተ ኦኬ ሶስታችሁም ለቀቁና ታው አው ኢየሱስ ክርስቶስ እልልታ ጭብጨባ ለኢየሱስ ክብር በኢየሱስ ስም ሁለተኛ እንዳትመለሱባቸው you are free ነፃ ናችሁ ተነሽ እቴ ገርሟታል ሰላም ነው እግዚአብሔር ይመስገን ከየት ሀገር መጣሽ ከአዲስ አበባ አረብ ሀገር ሄደሽ ታውቂያለሽ እንዴ እኔ ያልኩም ሁሉ ነገር ጨርሼ ታሰረብሽ ባልሽ የት ነው ያለው ወደ በርሃ ነው ያለው ወደ አቦምሳ መስመር አቦምሳ ከአንቺ ጋር ነው አይደለም ባል አይደለም ምስት አለው ከኔ በፊት እኔ ግን አላውቅም በማይታወቅ መንገድ ነው እሷ ውጪ ነው ያለችው ስለዚህ ሁለታችሁም ናችሁ አዎ እኔ ግን መተው ፈልጋለሁ ልጅ አለችኝ እነሱ ጋር አሃ ልጅ የሱና ከሱ ጋር መተው ትፈልጋለሽ እሱን መተው ፈልጋለሁ አዎ ምክንያቱም የሰማሽው ነገር ልክ አይደለም ያው እንዴ ሰማሽ ግን እግዚአብሔር ሰው ከዚህ በፊትም ብዙ ቸርች ሄጃለሁ ተዘቃይቻለሁ በቃ ብዙ ቸርች ሄጃለሁ ግን በቃ ምንም መፍትሄ የለም ጮህ ወጥቶም ያቃል ግን በቃ ምንም በቃ ለሬት እንቅልፍ የለኝም በቃ እንቅልፍ አይወስድሽም አልተኛም አሁን ከዛሬ ጀምሮ አሜን
ኢየሱስ ይባረክ። ጌታ ኢየሱስ ይባርካችሁ። ተፈታችኋል። ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ ሄዱ። ምን አረከው? አ? ታኝ! አ? ታኝ በቃ! በቃ! ታው! ታኝ በቃ ነይ! በጣም ናራራራራ! ታው! ታኝ! ዋው! ታኝ! ታኝ በቃ ታኝ! አ? ታኝ! ለታው! በቃ! አራራራራ! ለልታ ጥጨባ ለኢየሱስ ክብር በናዝሬት ጌታ በኢየሱስ ሁሉ እንደምን አባታችን ሰላም ነው እንደምን ደና ነው ወይ ከታ ጋር መጣ ናዝሬት ከናዝሬት እኚስቲ ምን ሆነ ነው ተው ብለ አስጠነቀከኝ ምን አረከው አራራልኩም እኔ እንዴ ታው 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 ብለ እኔን ታስጠነቀቃለህ አንተ እኔ አይደለም እንዴ አሁን እኮ ተው አራ አላልኩም እኮ አንተ አላልኩም አንተ ጌታ ይባርክ ካዳማ ነው የመጣው ማን ነው ስምህ ተሊላ ነህ ተሊላ አቤት ኢየሱስ ይባርክ አሜን ኢየሱስ ይባርክ ጌታ ኢየሱስ ክርስቶስ ፈውሷል ተሊላ የት ነሽ ሚስቴ ቤት ምንድነው ካንተና ከሚስት ጋር እስቲ ምንድነው ነገሩ ንገረኝ በቃ አልገባኝ አልገባ አ ቤተ ውስጥ እዚ ቀበቶ ቀበቶ ላይ ድግምት አያለው አንተ ወንድነት ተይዟል ቤት ውስጥ አ አልገባህ ማለት ገባኝ አሁን ገባ አ አንዳንዴ አማርኛ ብዙ አትችልም አ አፋን ኦሮሞ ብቻ ዳ ኦኬ ተሊላ አቤ ባንተና በሚስት መካከል አንተና ሚስት በመኝታ ደስ እንዳይላችሁ አንተ ወገብ ተይዟል ወንድነት ተይዟል ያንን ያረጋው አጋንንት ነው ከላይህ ላይ ወጥቷል በል ሲቪያ ደወራከ ጅዱ ቃምኒ ሳላኪ ሰንጆቱ ንጎሊን ገመቲፍ ተኒ ሀራንጀል ቀበሂ ካምተኒ ጅርቱ አሜን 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 ጀል ስርት አሜን ደስ አላሁን ደስ አለ ገመዴ እኔ ገመዴ አሜን ጀል ስርት አሜን አይዞንዴ ጌታ ኢየሱስ ክርስቶስ ፈጥቷል አሜን ዋቀዮ ሲበይሴራ ገለቴ ፈጥዱ አሜን አሁን ሄድ በለው አመዴም አሜን ሁሉ ነገር ትክክል ሆኗል በለው አመወኑ እንዱ ስረቴራ በቃ ጌራ ዋቀ ገለቴ ፈጫ ገሊ ገረመነ ጌታ ሃሌሉያ ታያስኩ በወድማ በወድማ በሰላም ተደረኩበት ወይኔ ባይማኖ ታሆ በዛል ይቷ ተቀብታለች ናችሁ ቀባለው ትላልች ዝም ብላ ትዳሯን በትክክል ቀባለው ትላልች በትን ራ ሆቴል ነው ከተት ኩባት እባብ ከዛ በኋላ ትክክት ከስር ምንም ሚላት ባዶን ምንም ሚላት ኦኬ ዶክመንቷን ሁሉ ጠፈጠፈ ሁላችሁም አሁን በጌታ በኢየሱስ ክርስቶስም እህቶቼን ልቀቁ ፓስቸኳይ አው ፋይ ፋይ
እልልታ ጽብጻባ ለኢየሱስ ክብር። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።